አዲስ አበባን አጀብ ያሰኙት የዲኤምሲ ቤቶች ከቦሌ ኤርፖርት 5 ኪሎ ሜትር እንደተጓዙ ወደ አፍሪካ ጎዳና በሚወስደው ለቡ መብራት ኃይል እንብርት ላይ 65395 ካሬ ላይ ያረፉ እጅግ ቅንጡና ከፍተኛ የጣራ ደረጃን የተጎናጸፉ ለኑሮ ሆነ ለስራ ምቹ የሆኑ ከስቱዲዮ እስከ ባለ 4 መኝታ እንዲሁም ከ9 ካሬ ጀምሮ ያሉ የንግድ ሱቆችን በካሬ ከ78000 ብር ጀምሮ ከ5 እስከ 10% ቅድመ ክፍያ ከ250000 ብር ጀምሮ ዛሬውኑ 50% የባንክ ብድር ተመቻችቶሎ በእጁ ያስገቡ ስንል በአክብሮት እንጋብዞታለን። በመንደራችን የመዋኛ ገንዳ፣ የህፃናት መጫወቻና ዘመናዊ ሞል የተካተተ ሲሆን ቤቶቹ በፍሎር 5 ሊፍት የያዙ እንዲሁም በአልሙኒየም ፎርምወርክ የሚገነቡ ሰው ሰራሽና የተፈጥሮ አደጋን በከፍተኛ ደረጃ የሚቋቋሙ ቅንጡ ቤቶች ናቸው። ታዲያ ምን ይጠብቃሉ? ዛሬውኑ ከታች በተዘረዘሩ ስልኮች ሃሎ ይበሉን። ዲኤምሲ ሪል ስቴት። ቱርክ ዓለምን አስደንግጣለች። የዓለም 65% አቅም እጄ ላይ ይገኛል ያለችው ቱርክ ለዓለም ሌላ የቤት ስራ ሰጥታ አልፋለች። ለዓለም የቤት ስራውን የሰጡት የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶሃን አንደፈርም የሚል ይዘት ያለው ንግግራቸውን መናገራቸውን ተከትሎ ውጥረቶች ተጠናክረውና አይለው እየታዩ ይገኛሉ። በሌላ መረጃችን ደግሞ ሐማስና ሄዝቦላ እያዘናኩ እስራኤልን ጉድ እየሰሯት ነው። አሜሪካ በነገሩ ግራ ተጋብታለች። ጦርነቱ እንደማያዋጣ ያወቀችና የተረዳች ምት መስለው አሜሪካ ሌላ መንገድ ለመፈለግ በብዙ መልኩ እየጣረች ትገኛለች ተብሏል። አዲሱ የአሜሪካ መንገድ ምን ያክል ውጤት ያመጣ ይሆን የሚለው ተጠባቂ ሆኗል። መላው ኢራናውያንን በደስታ ጮቤ ያስረገጠ ዜና ከፕሬዝዳንታቸው በኩል ሰምቷል። ኢራን አሁንም ቢሆን እምቅ አቅም እንዳላት ያመላከተውና አየር ላይ ከሽፎ የቀረው የእስራኤል ጥቃትን በተመለከተ በተያያዥነት እንቃኛለን። ይህ አዲስ ዴይሊ ኒውስ ቻናል ነው። የዛሬ የጥቅምት 21 ቀን 2017 ዓ.ም ዋና ዋና ጉዳዮችን በማስተዋወቅ የጀመረው የመረጃ ሰዓታችን ዝርዝሮቹን ወደሚያነሳበት ሰዓት እንሸጋግራለን። እስከ ፍጻሜ አብሮነታችሁን ከኛ ጋር እንድታደርጉ በአክብሮት ስንጋብዛችሁ፣ ለቻናሉ አዲስ ከሆኑ ቻናሉን ሰብስክራይብ እንዲያደርጉ ቪዲዮ ላይክ፣ ሼር ማድረግ ወዳጅ ቤተሰብ እንዲሆኑ በአክብሮት የጋበዝና እየጠይቅና ሀሳብ አስተያየት ካሎት በሀሳብ መስጫ ሳጥናችን ያስፍሩልን እያለን ወደ ዝርዝር ጉዳዮቻችን እንሻገራለን። እስከ ፍጻሜው አብሮነታችሁ ከኛ ጋር ይሁን። መልካም ጊዜ። በመካከለኛው ምስራቅ ተለኩሶ ዛሬ ላይ መላው ዓለምን እያዳረሰ የሚገኘው ጦርነት የተለያዩ ገጾችን እያስመለከተን ይገኛል። በዚህ ወቅት ላይ እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነም ከዚህ ጦርነት ጀርባ ያሉት ተዋናዮች ነገሩን በአጭር ለመስቀረትና ለመቋጨት እየሄዱ ያሉባቸው ርቀቶች መፍትሄ እያገኙ አይመስልም። አሜሪካ በዋነኛነት የጦርነቱ ቁስቋሽና ገፊ ሆና ከመገኘት ባለፈ ዛሬ ላይ ማጣፊያዋን ልታበጅለት ብትሞክርም እንዳሰበችው እየሆነ አይደለም። አሜሪካ የወከለቻቸው አሸማጋዮች በእስራኤልና በሊባ ሊባኖስ ታጣቂ ኃይል ሄዝቦላ መካከል ያለውን ጦርነት ለማስቆም በቀረበው ሀሳብ ዙሪያ እየሰራን እንገኛለን ሲሉ መደመጣቸው ምን ሊረባስ ብሏል። አደራዳሪዎቹ ሁለቱ ተዋጊዎች መካከል የ60 ቀናት የተኩስ አቁም ስምምነት እንዲደረስ እየሰሩ ቢሆንም እስራኤል በምስራቃዊ ሊባኖስ የባልቤክ ከተማ ነዋሪዎች ከመኖሪያቸው ለቀው እንዲወጡ በዛሬው ዕለት ትእዛዝ አስተላልፋለች። በሰሜኑ የአገሪቱ ክፍል ነዋሪዎቹ አካባቢውን ለቀው እንዲወጡ ከተነገረ በኋላ በምስራቁ ክፍል የተሰማው ተመሳሳይ ማስጠንቀቂያን ተከትሎ በአስር ሺዎች የሚቆጠሩ ዜጎች አካባቢው ለቀው ለመውጣት ጥረት እያደረጉ ይገኛሉ። የሊባኖሱ ሲቪል የመከላከያ የክልል ኃላፊ ቢላል ራይድ የእስራኤል ወታደራዊ አባል መሆኑን ከሚገልጸው ሰው የስልክ ጥሪ ከደረሰ በኋላ ነዋሪዎቹ አካባቢው ለቀው እንዲወጡ በሜጋፎን ጥሪ እንዲደረግ መደረጉን አስታውቋል። ኢራን በእስራኤል ጥቃት የሚሳኤል ምርቷ አለመስተጓጎሉን እየገለጸች ባለችበት በዚህ ወቅት ላይ እስራኤል የቱንም ያክል ርቀት ብትጓዝ ነገሮች ውጤት ያመጣል ብሎ ማሰብ ስበት ነው። ለሶስተኛ ተከታታይ ቀናት ሄዝቦላ በደቡባዊ ሊባኖስ ከተማ ኪያም ከእስራኤል ጦር ጋር ከፍተኛ ውጊያ እያደረገ እንደሚገኝም ይነገራል። ይህ ጦርነት ከተጀመረ ወዲህ የእስራኤል ወታደሮች ወደ ሊባኖስ ዘልቀው መግባታቸውን የሚያመላክት መሆኑ ተዘግቧል። ባለፉት 5 ሳምንታት ተፋፍሞ የቀጠለውን የእስራኤልና ሄዝቦላ ጦርነት ለማስቆም እንዲሁም የተኩስ አቁም ስምምነት ላይ ለመድረስ ዓለም አቀፋዊ ጥረቶች ቀጥሏል የተባለው ሮይተርስ ከጉዳዩ ጋር ቅርበት ያላቸው ምንጮችን ጠቅሶ እንደዘገበው ከሆነም የ60 ቀናቱ የተኩስ አቁም ስምምነት በ2006 ይፋ በተደረገው የተባበሩት መንግስታት ድርጅት የውሳኔ ሀሳብ 1701 መሰረት ደቡባዊ ሊባኖስ ከጦር ቀጠና ነጻ ማድረግ በሰላም አስከባሪዎች ሙሉ ቁጥጥር ስር እንዲመለስ የሚጠይቅ ነው። ምንጮች የተመድ ውሳኔ ሀሳብ 1701
አንድ በእስራኤልና በሂዝቦላ መካከል ባለፉት 5 ሳምንታት በከፍተኛ ሁኔታ ተባብሶ የቀጠለውን ጦርነት ለማቆም የውይይት መሰረት ነው ብለው ሲሉ ይገልጻሉ። በተጨማሪም አዲስ የተኩስ አቁም ስምምነት ከዚህ ቀደም በአሜሪካና ሌሎች አጋር ሀገራት ተግባራዊ እንዲደረግ ተጠይቆ የነበረውን የ21 ቀናት የተኩስ አቁም ሐሳብ የሚተካ ነው ተብሎ ተገምቷል። የአሜሪካው ፕሬዝዳንት ልዑክ አሞስ ሆይስተን እና ሌሎችም ከፍተኛ ዲፕሎማቶች በዛሬው ዕለት ከእስራኤል መንግስት ጋር ለመምከር ቴል አቪቭ እንደገቡ ተነግሯል። ጦርነቱ በዲፕሎማሲያዊ መንገድ መፍትሄ በአፋጣኝ እንዲቋጭ እንፈልጋለን ያሉት በቤይሩት የሚገኘው የአሜሪካ ኤምባሲ ቃል አቀባይ ሳማ ሀቢብ የውሳኔ ሐሳቡ 1701 ሙሉ በሙሉ ተግባራዊ መደረግ በድንበር አቅራቢያ የሚገኙ የሊባኖስና የእስራኤል ዜጎች ወደ መኖሪያ ቀያቸው የሚመልስ መፍትሄ ያመጣል ሲሉ ተደምጧል። የእስራኤል ቻናል 12 ቴሌቪዥን ደግሞ ቴል አቪቭ የተባበሩት መንግስታት ድርጅት ሐሳብን 1701 የእስራኤል የጸጥታ ስጋት ከገጠማት ጣልቃ እንድትገባ የሚፈቅድ መልኩ እንዲሻሻል ትፈልጋለች ይላል። በሌላ በኩል ደግሞ ቴህራን ተደምጣለች። ቴህራን ጠላታችን የመከላከልና የማጥቃት ስርዓታችንን ለመጉዳት ያደረገው ጥረት አልተሳካም ስትል ተደምጣለች። የሚሳኤል ምርቷ ለማስተጓጎል የተፈጸመው ጥቃትም በምርት ሂደቷ ላይ የታሰበውን ጉዳት እንዳላደረሰ እወቁት ስትል ኢራን ተደምጣለች። የኢራን መከላከያ ሚኒስትር ከዚህ ጉዳይ ጋር በተገናኘ በሰጡት ምላሽና ማብራሪያ በጥቃቱ የተስተጓጎለ ስራ አለመኖሩና የሚሳኤል ምርት ሂደት መቀጠሉን ለመንግስት ቴሌቪዥን ጣቢያ ተናግሯል። ባለፈው ሳምንት ቅዳሜ እስራኤል ከኢራን ለተፈጸመባት ጥቃት በሶስት ዙር የተመራ የአጸፋ ምላሽ መስጠቷን ያስታወሰው ይህ ዘገባ በስድስት ከተሞች በ20 ኢላማዎች ላይ ተፈጽሟል በተባለው ጥቃት በዋነኛነት 4 ወታደራዊ ተቋማት ላይ ያነጣጠረ እንደነበር ጠቅሷል። ከነዚህ ተቋማት መካከል ደግሞ ባለፈው አንድ ዓመት በእስራኤል ላይ ከሂዝቦላ ከሁቲ ታጣቂዎችና ከራሷ ከኢራን ጥቃት ለመፈጸም የዋሉ የሚሳኤል ምርቶች የሚመረቱበት ፋብሪካ አንደኛው ነው ተብሏል። ከዚህ በተጨማሪ የሰው አልባ አውሮፕላኖች ወይም ድሮኖች ዲዛይን ማድረጊያና ማበልጸጊያ፣ የጦር መሳሪያ ማምረቻ፣ የባላስቲክ ሚሳኤል ማስወንጨፊያ ስፍራዎችና የአየር መቃወሚያ ቴክኖሎጂ የተገጠመባቸው ቦታዎችም የጥቃቱ ኢላማ እንደነበሩ ተነግሯል። ሰኞ ዕለት የእስራኤል መከላከያ ሚኒስትር ዮአቭ ጋላንት የእስራኤል አብራሪዎች ኢራን ሚሳኤል የማምረት አቅም ላይ ጉዳት ማድረሳቸው እንኳን ደስ አላችሁ ሲሉ ተደምጦ ነበር። ሚኒስትሩ በንግግራቸው በጥቃቱ የኢራን የመከላከልና የማጥቃት አቅምን አዳክመናል ሲሉ ነበር የተደመጡት። ሮይተርስ የአሜሪካ ወታደራዊ ተንታኞችን ጠቅሶ እንደዘገበው ከሆነ የእስራኤል የአየር ድብደባ ኢራን ለባላስቲክ ሚሳኤሎች ጠንካራ ውህዶች ለመደባለቅ የምትጠቀምባቸው ህንጻዎች መምታቱ በሀገሪቱ ሚሳኤሎችን በጅምላ የማምረት አቅም ላይ ከፍተኛ ጫና እንደሚያሳድር ጠቅሰው ነበርም። የኢራን መከላከያ ሚኒስትር አዚዝ ናስሪዲዛ በበኩላቸው ጠላታችን ሁለቱንም የመከላከሉን የማጥቃት ስርዓቶቻችን ለመጉዳት ፈልጎ ነበር፣ ነገር ግን ብዙም አልተሳካለትም፣ ምክንያቱም ቀድመን ስለምናውቅ በቂ ዝግጅት አድርገ ነበር ሲሉ ተደምጧል። ከዚህ በተጨማሪ የሚሳኤል ምርትም እውቀቱ ሀገር በቀል በመሆኑ በሚሳኤል ማምረቻ ላይ ምንም አይነት መስተጓጎል አለመግጠሙን አንስተው ጉዳት የደረሰባቸው የኤር መከላከያ መሳሪያዎችን በማግስቱ በአዲስ መተካታቸውን ገልጸዋል። መከላከያ ሚኒስትሩ ቴህራን አሁንም የጥቅምት አንድ አይነት ጥቃት በእስራኤል ላይ የመፈጸም ሙሉ አቅም አላት ሲሉ አስጠንቅቀዋል። ከሂዝቦላ መሪ ሐሰን ነስርላህ ግድያ በኋላ ኢራን 180 የሚጠጉ ሚሳኤሎችን ወደ እስራኤል ማስወንጨፏን ተከትሎ እስራኤል ልትወስድ የምትችለው የበቀል እርምጃ በስጋት ሲጠበቅ ቆይቷል። ከጥቃቱ ቀደም ብሎ ከፍተኛ የቅድመ ዝግጅት ስታደርግ የቆየችው ቴህራን በእስራኤል ላይ ድጋሚ የአጸፋ እርምጃ ለመውሰድ እየመከረች እንደምትገኝ እየተገለጸ ይገኛል። በሌላ በኩል ደግሞ አሁንም ቢሆን በእስራኤል ላይ የሚዘንበው የመከራ ዝናብ የቆመ አይመስልም ሲሉ የሚገልጹ አልታጡም። በሰሜናዊ ቴል አቪቭ ኃይለኛ ፍንዳታ የመከሰቱ ነገር የዚህ ማሳያ ሆኗል። ዮዲዮት አሃሮኖት የተሰኘው የእስራኤል ጋዜጣ ከቴል አቪቭ በስተሰሜን የምትገኘው ሀደራ ከተማ ከፍተኛ ፍንዳታ ድምፅ እንደተሰማና የአካባቢው ነዋሪዎችን በከፍተኛ ድንጋጤ ውስጥ ወደ መጠለያ ዋሻዎች ለመግባት ሲሯሯጡ መመልከቱን በዘገባው አንስተዋል። ፍንዳታውን የከሰተ የተከሰተው ጥቃት ከወዴት አቅጣጫ እንደተሰነዘረ ምንም አይነት መረጃ አልተገኘም ተብሏል። በዚህ መልኩ ታዲያ በእስራኤል በስተቃራኒ አቅጣጫ የቆሙት አድብተውና ድምጻቸውን አጥፍተው ተደጋጋሚ ጥቃትን እየፈጸሙ የእስራኤልን አቅም እየፈተሹ ይገኛሉ። ይህ የሆነ ባለበት በዚህ ወቅት ላይ እስራኤል ደግሞ ይዋጣልን የሚል አካሄዷ አያዋጣትም ባዮችም አልታጡም። ወደ ሌላኛው ጉዳያችን መለስ ስንል ደግሞ ቱርክ ለዓለም ድንጋጤ የፈጠረ ነገርን በፕሬዚዳንቷ በኩል ይዛ አደባባይ ወጥታለች። ቱርክ እንዲህ ስትል ተደመጠች። በፕሬዚዳንቷ ረሲብ ጣይብ ኤርዶሃን አማካኝነት 65 ከመቶ የሚሆኑት የጦር ድሮኖች እያመረትኩ እገኛለሁ ስትል ቱርክ በፕሬዚዳንት ረሲብ ጣይብ ኤርዶሃን መናገሯን ተከትሎ ሌላ ስጋት ተደቅኗል። ፕሬዚዳንት ረሲብ ጣይብ ኤርዶሃን ቱርክ በጦር መሳሪያ ቴክኖሎጂ ምርትም ራሷን መቻሏና በሰው አልባ አውሮፕላን የውጊያ ድሮን ምርትም ዓለምን እየመራች እንደምትገኝ እወቁት፣ ይሄ ትልቅ የምስራች ነው ሲሉ በምረቃ መርሃ ግብሩ ላይ ተናግረዋል። በትላንትናው ዕለት ባደረጉት ንግግር በጦር መሳሪያና ወታደራዊ ኢንዱስትሪ ከፍተኛ ደረጃ ላይ ደርሰናል
ይገኛል ያሉት ረሲብ ጣይብ ኤርዶሃን ቱርክ ከ100 በላይ ከፍተኛ የጦር መሳሪያና ቴክኖሎጂ አምራች ኢንዱስትሪዎች ባለቤት እንደሆነችም እውቁ ሲሉ አረጋግጠዋል። ቱርክ በድሮን ምርት ቀዳሚ ሀገር ሆናለች ያሉት ፕሬዚዳንቱ ለዓለም ገበያ እየቀረቡ ከሚገኙ ድሮኖች መካከል 65% በቱርክ ኩባንያዎች የተመረቱ መሆናቸውንም አያይዘው አንስተዋል። ይህ እንዲህ በሆነ መልኩ በቀጠለበት በዚህ ጊዜ ላይ ቱርክ አሁንም ቢሆን በተደጋጋሚ ከቴህራን ጎን ከመቆም ባለፈም እስራኤል ሊወሰዱ የሚችሉ እርምጃዎችን ማጠናከር የሚያስችሉ አቅጣጫዎችን ከመቀየስ ወደ ኋላ እንደማትል በአደባባይ ስትናገር ይሰማል። ከዚህ ቀደም ጠቅላይ ሚኒስትሩን ጨምሮ አስተዳደራቸው አሸባሪ ነው ስትል እስራኤልም ወረፏ የዚህ ማሳያ ሆኖ ይቀመጣል። ውድ ቤተሰቦቻችን ለዛሬ ያዘጋጀናቸው ወቅታዊ ትኩስ ዓለም አቀፍ ጉዳዮች እነዚህ ይመስላሉ። ለቻናላችን አዲስ ከሆኑ ቻናላችንን ሰብስክራይብ እንዲያደርጉ በአክብሮት እንጋብዛለን። ቪዲዮ ላይክ፣ ሼር ያድርጉ። ሀሳብ አስተያየት ካሉት በሀሳብ መስጫ ሳጥናችን ላይ እንዲያሰፍሩንም በአክብሮት እየጠየቅን የዛሬውን በዚህ እንቋጫለን። መልካም ጊዜ። አዲስ አበባን አጀብ ያሰኙት የዲኤምሲ ቤቶች ከቦሌ ኤርፖርት 5 ኪሎ ሜትር እንደተጓዙ ወደ አፍሪካ ጎዳና በሚወስደው ለቡ መብራት ኃይል እምብርት ላይ 65395 ካሬ ላይ ያረፉ እጅግ ቅንጡና ከፍተኛ የጠረን ደረጃን የተጎናጸፉ ለኑሮ ሆነ ለስራ ምቹ የሆኑ ከስቱዲዮ እስከ ባለ 4 መኝታ እንዲሁም ከ9 ካሬ ጀምሮ ያሉ የንግድ ሱቆችን በካሬ ከ78000 ብር ጀምሮ ከ5-10% ቅድመ ክፍያ ከ250000 ብር ጀምሮ ዛሬውኑ 50% የባንክ ብድር ተመሻሽቶሎ በእጁ ያስገቡ ስንል በአክብሮት እንጋብዞታለን። በመንደራችን የመዋኛ ገንዳ፣ የህፃናት መጫወቻና ዘመናዊ ሞል የተካተተ ሲሆን ቤቶቹ በፍሎር 5 ሊፍት የያዙ እንዲሁም በአልሙኒየም ፎርምወርክ የሚገነቡ ሰው ሰራሽና የተፈጥሮ አደጋን በከፍተኛ ደረጃ የሚቋቋሙ ቅንጡ ቤቶች ናቸው። ታዲያ ምን ይጠብቃሉ? ዛሬውኑ ከታች በተዘረዘሩ ስልኮች ሀሎ ይበሉን። ዲኤምሲ ሪል ስቴት።